ከአዲስ አበባ ድረስ የመጣህበት ነውና ትልቅ ቦታ ይሰጣዋል። በእለቱ በዝግጅቱ ወቅት ዘግይተህ ነበር የደረስከውና የናፈቁህን ያህል የጠበቁ ይመስላል ታዳሚዎቹ። ለምን ዘገየ? በእውነት ለመናገር ከቨርጂኒያ ወደ ዲሲ ነበር የምንመጣው። ዲሲ ነው ሆቴላችን ያለው እና እዛ ሰዓት ላይ ከቨርጂኒያ ወደ ዲሲ መግቢያው የሞተር ሳይክል ፓሬድ የሚባል በብዙ ግሩፕ ሆነው የሚነዱ ሰዎች ረጅም ሰዓት ለሁለት ሰዓት ከአርባ ምናምን ደቂቃ እዛ ጋር ስታክ አርገን ነበር። ከዛ ወዲህ ነው እንግዲህ ቤት ገብተን ልብስ ቀይረን ለመምጣት በተቻለ መጠን የሞከር ነው። ያም ቢሆን ግን መቼም ያለውን እውነተኛ ምክንያት በታማኝነት ለመግለጽ ያህል እንጂ ይቅርታ ከመጠየቅ የሚያስቆም አይደለም እና በዚህ አጋጣሚ በእውነት ከፍተኛ ይቅርታ ጠይቃለሁ። ሌላ ደግሞ እውነት ለመናገር በነበረኝ በተለመደው አካሄድ የፕሮግራሙ መጀመር የኔን ብቻ መምጣት እየጠበቀ እንደነበር አላሰብኩም፣ አላውቅም ነበር። ምክንያቱም ከተሸላሚዎቹ አንዱ እንደመሆኔ መጠን ሌሎቹ ሁኔታዎች እየተካሄዱ ቢያንስ እንደርሳለን የሚል ሩጫ ነው ስናደርግ የነበረው። ግን ስንደርስ ደግሞ ለካ ፕሮግራሙ እንዲጀመርም የኛ መኖር ነበረበት። ይሄ ደግሞ መቼም ገምተህ በተረዳኸው መጠን ያጋጠመን ነገር ነው እና ያ ደግሞ በጣም አሳዛኝ ነበር። በዚህ አጋጣሚ ሁሉንም ከልብ ከልብ ይቅርታ እንጠይቃለን፣ ምንም እንኳን ከአቅም በላይ የሆነ ሁኔታ ቢሆንም። ሌላ ንግግር በማድረግበት ጊዜ በዚህ ለመጀመር ነበር ሀሳቤ። ይቅርታ እንድጠይቅ ተጠብቆ ተነጋግረን ነበር በዚህ ሁኔታ። ግን በእውነት ለመናገር መቼም ከአቀማመጡ ጀምሮ እዛ ጋር በነጭ መብራት ረጅም ሰዓት እንደዚህ ቁጭ ብዬ አላውቅም እና ልክ ንግግር ለማድረግ ከመውጣት በፊት እንደዛ ወጣቶች አነጋገር አስደስቶ የነበረ እነዛ ልጆች እነሱ ላይ ነበር ሀሳቤ። ያን ሀሳብ ለመግለጽ ነበር ያሰብኩት እና ስወጣ ሽልማቱም ሁኔታውም ሲፈጠር ያለው ሁኔታ በዚህ አጋጣሚ ይቅርታ እንጠይቃለን። ሁሉም ይቅርታ በያሉበት ለተመልካቾች ለታዳሚዎችም እንደደረሰ